ቻይና ለ228 ኢትዮጵያውያን ነጻ የትምህርት ዕድል ሰጠች። ለነጻ የትምህርት ዕድል ተጠቃሚዎቹም በብሔራዊ ቤተ መንግስት የሽኝት መርሃ ግብር ተደርጎላቸዋል። በመርሃ ግብሩ ላይ የተገኙት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የነጻ ትምህርት ዕድል ተጠቃሚ ኢትዮጵያውያኑ በቻይና በሚኖራቸው ቆይታ በሙያቸው የበለጠ እውቀትና ልምድ በማካበት ሀገራቸውን እንዲያገለግሉም አሳስበዋል። በዚሁ በሽኝት መርሃ ግብሩ ላይ የተገኘችው ሪፖርተራችን አዲስ አለም ተሾመ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። አዲስ አለም፣ እንዴት አመሸሽ? እስቲ አጠቃላይ የሽኝት መርሃ ግብሩ ምን ይመስላል በዚህ በብሔራዊ ቤተ መንግስት እየተካሄደ ያለው? አመሰግናለሁ አንተነህ። እንዴት አምሽታችኋል ተመልካቾቻችን? እንግዲህ የቻይና መንግስት ኢትዮጵያ በምታከናውነው ሁለንተናዊ የለውጥ እንቅስቃሴ ላይ በሰለጠነ የሰው ኃይል ዘርፍ እንግዲህ ለማገዝ ለበርካታ ኢትዮጵያውያን የተከታታይነት ያለው የረጅም ጊዜና የአጭር ጊዜ የነጻ የትምህርት እድሎችን እየሰጠች ነው የምትገኘው። የዚህ ነጻ የትምህርት እድል እንግዲህ የተለያዩ አላማዎች ቢኖረትም በዋናነት ግን ኢትዮጵያውያንና ቻይናውያንን የእርስ በርስ ግንኙነት ለማጠናከር ብሎም ደግሞ የሁለቱን መንግስታት ግንኙነትም ወደ ላቀ ደረጃ ለማድረስ የሁለቱ ሀገራት ልምድ ልውውጥ እንዲኖርና ኢትዮጵያን በሰለጠነ የሰው ኃይል ማገዝ እንግዲህ ዋነኛው አላማው ነው። ይህንን አጠናክሮ ለማስቀጠልና አሁን ነጻ የትምህርት እድል የተሰጣቸው ኢትዮጵያውያንን ለመሸኘት በብሔራዊ ቤተ መንግስት የሽኝት መርሃ ግብር ተደርጓል። በዚህም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአማራ ክልል ርዕሰ መስተዳድር እንዲሁም የኦሮሚያ ክልል ምክትል ርዕሰ መስተዳድሩና ጥሪ የተደረገላቸው እንግዶችና የተለያዩ ሀገራት አምባሳደሮችም ጭምር ተገኝተዋል። እንግዲህ ቻይና እስከ 2018 7697 ኢትዮጵያውያንን ነጻ የትምህርት እድል ተጠቃሚ ማድረግ ችላለች። አሁን ደግሞ 228 ኢትዮጵያውያንን ነው እንግዲህ ለረጅም ጊዜና ለአጭር ጊዜ ስልጠና ወደ ቻይና የምትልካቸው። አሁን የተሰጠው ነጻ የትምህርት እድል እንግዲህ ከ800 በላይ የአጭር ጊዜ ስልጠና አለ፣ 66 የሚሆኑ በፒኤችዲ መርሃ ግብር፣ 162 የማስተርስ ዲግሪ ነው። እንግዲህ በ2019 ቻይና በዓለም ላይ ለሚገኙ 80 ሀገራት 1380 ነጻ የትምህርት እድሎችን መስጠት ትችላለች። በዚህ ውስጥ ታዲያ ኢትዮጵያ 16.55 በመቶ የሚሆነውን ተጠቃሚ ነች። ከዚህ ባሻገር ደግሞ ከመቶ በላይ የትምህርት እድሎችን በመጠቀም እንግዲህ ኢትዮጵያ ብቸኛዋና የመጀመሪያዋ ሀገርም ሆናለች። በዚህ መርሃ ግብር ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ትምህርትን ለማስፋፋትና የትምህርት ጥራትን ለማስጠበቅ ከምንጊዜውም በላይ በቁርጠኝነት እየሰራችበት ያለችበት ወቅት በመሆኑ ይህንን እድል ያገኙ ኢትዮጵያውያን ታዲያ ይህንን ግብ ለማሳካትና ይህንን ነገር ወደ ተሻለ ደረጃ ለማድረስ የበኩላቸውን እንዲወጡ መደላድልን የፈጠረ ነው ብሏል። ይህ ታዲያ ይህንን ችግሮች በሀገሪቱ የሚስተዋሉ የተለያዩ ችግሮችንም ለመፍታት ጭምር እንደ ድልድይ የሚያገለግል ነው ብለዋል። በተለይ ደግሞ የተለያዩ የትምህርት መስክ ላይ ያሉ ተማሪዎች ናቸው ይህንን እድል ያገኙትና ቻይና በሚሄዱበት ጊዜ በሚያገኙት ልምድ በሚያካብቱት እውቀትና ተጨማሪ ልምዶችና እውቀቶች ታጅበው ታዲያ በየዘርፋቸው በያሉበት በሚሰሩበት ዘርፍ የተሻለ ክህሎትን በማዳበር የተሻለ ለውጦችን ለማምጣት መንቀሳቀስ አለባቸው፣ መስራት አለባቸው የሚል መልእክት አስተላልፏል። ታዲያ ወደ ቻይና በሚኖራቸው ቆይታ እነዚህ ኢትዮጵያውያን የህዝብ ለህዝብ ዲፕሎማሲውን የህዝብ ለህዝብ ግንኙነቱንም የማጠናከር ኃላፊነትም እንዳለባቸው ነው ጠቅላይ ሚኒስትሩ የተናገሩት። ከዚህ ባሻገር ታዲያ እነዚህ ኢትዮጵያውያን ቻይና በሚኖራቸው ቆይታ የቻይናውያን ጥሩ ተሞክሮችንም በማምጣት እዚህ ኢትዮጵያ ውስጥ የማስፋፋት ስራ መስራት እንዳለባቸውም እንግዲህ ጠቅላይ ሚኒስትሩ አሳስበዋል። በዚህ የሽኝት መርሃ ግብር ላይ በኢትዮጵያ የቻይና አምባሳደርም ተገኝተዋል። አምባሳደሩ እንዳሉት ቻይና እንግዲህ በተለያዩ ጊዜያት ለአፍሪካውያን ለአፍሪካ ሀገራት ነጻ የትምህርት እድሎችን እያመቻቸች ነው የምትገኘው። ይህም እንግዲህ ሀገሪቱን ለመርዳት በተለይ ደግሞ አሁን ኢትዮጵያን ለመርዳትና ግቧን ለማሳካት ያለችበትን ለውጥ ለማስቀጠል በኩላቸው እንደሚወጡና ከዚህ በኋላም ታዲያ የሚያደርጉት የትምህርት እድል የሚሰጡት ነጻ የትምህርት እድልን ቁጥሩን እንደሚጨምሩ ነው የተናገሩት። በዚህ መርሃ ግብር ላይ የተገኙ ነጻ እድል ተጠቃሚዎችንም አነጋግረናቸዋል። እነሱም እንዳሉት ታዲያ ቅድም እንዳልኩት በየተለያዩ ዘርፍ ነው ትምህርት ያላቸው። በመጀመሪያ ዲግሪያቸው ሌላ ሊሆን ይችላል፣ የሁለተኛ ዲግሪያቸው እንዲሁም ለሶስተኛ ዲግሪም ቻይና የሚያቀኑ አሉና በየዘርፋቸው ግን እውቀትን ክህሎትን በማዳበር የሀገሪቱን ልማት ለማስቀጠል የበኩላቸው
የበኩላቸውን ለመወጣት ዝግጁ መሆናቸውን ነው እንግዲህ የተናገሩት። አሁን ያለኝ መረጃ ይሄን ይመስላል። አንተነህ አመሰግናለሁ። አዲስ አለም።